ሰው ሐሳብ አመረረ በተንኮል እየከረረ ሰው ካልኖረ ሥራ ሰርቶ ባለው አቅሙ ተራምርቶ በችሎታው በያለበት ሰርቶ ቢኖር ምን አለበት ነገር ሲጭር ሥራ ይሠራ ሌላውንማ ያሠራ ተንኮል ምንጩ ይደፈን ስራ ሰርተን መኖር አርፈ ይሻለናል ስራ ስሩ ጥቅም ይገኛል ካፈሩ ፍቅር ሰላም ከኛ ጋራ አስወጥተው ባላ ጋራ እንደየ አቅማችን ሰርተን መኖር ነው የሚጠቅመ Tell me.